በብሉይ ኪዳን ሁለት ሐሳብ ታገኛላችሁ። የመቅደስ ዘመንና የምኩራብ ዘመን። መቅደስና ምኩራብ ይላል። እንዲያውም ሄዳችሁ ብትመለከቱት በጣም ብዙ ቦታዎች ላይ በመቅደስና በምኩራብ ይላል። ማለት ጌታ ኢየሱስ ክርስቶስ መቅደስንም ምኩራብንም ሲናገር ታያላችሁ። ሐዋርያው ጳውሎስም በመቅደስና በምኩራብ ሲናገር ታያላችሁ። ወደ ሐሳቤ ለመግባት እንዲሆናችሁ ፈልጌ ነው። እነዚህ ሁለቱ እስቲ ከኔ ጋር አብረው መቅደስ አይሁላችሁ። መቅደስ ደግሞ ምኩራብ። መቅደስ የእግዚአብሔር ሐሳብ በሙሴ ሕይወት ውስጥ ወደ ሰማያዊቱ ወደ እውነተኛይቱ ድንኳን ጌታችን ኢየሱስ ክርስቶስ ሞቶ በተነሳ ጊዜ ደሙን ይዞ ራሱን ይዞ ገብቶ የሰዋበት የሰው ምሕረት የመጣበት የአምላክ ፈቃድ ያለባት እግዚአብሔር በሰማይ ያስቀመጣትን የሰማያዊቱን መገናኛ ድንኳን እግዚአብሔር ለሙሴ አሳየውና በሰማይ እንዳሳየው አድርገ ተጠንቅቀ ስራው አለ። Every detail of the Holy of Holies የሚባለው ቦታና እንዳለ entire መቅደሱ the temple እግዚአብሔር ከሰማይ ባሳየው ነገር ነው የተሰራው። በደም ስሙ እስቲ አሁን አግዙኝ ነበር እስቲ መቅደስ በተነሳ ቁጥር ከምንም ነገር በላይ ህግ የሚባል ነገር አለ። ስርዓት የሚባል ነገር አለ። order የሚባል ነገር አለ። ወደ መቅደስ መቼ እንደሚወጣ ይታወቃል። ወደ መቅደስ እንዴት እንደሚወጣ ይታወቃል። ወደ መቅደስ በምን እንደሚመጣ ይታወቃል። ወደ መቅደስ የሚመጣ ሰው በሙሉ እንደመጣ ራሱ አይናገርም፣ ሲመለስ ይታወቃል። ስለዚህ መቅደስ ውስጥ ቅድስተ ቅዱሳን ውስጥ እግዚአብሔር በታቦቱ አቅጣጫ ስርየትን ምናምን አዘጋጅቷል። ወደ መቅደስ የእስራኤል ሕዝብ ፈልሶ ሲመጣ ከአራቱም ማዕዘናት 3.4 ሚሊዮን ህዝብ በሙሉ ይመጣል። አንድ ሶስት ከኔ ጋር በሙሉ ይመጣል ነው። በአመት አንዴ እያንዳንዱ እስራኤላዊ የመምጣት ግዴታ አለበት። በጣም የሚገርመው ነገር በነ አሮን አገልግሎት በመቅደሱ ስፍራ ላይ እግዚአብሔር ህዝቡ በሙሉ ነቅሎ እንዲመጣ ሲያዝዝ ህዝቡ አመጣጡ ራሱ በህግ ነው፣ በስርዓት ነው። ዝም ብዬ ልሄድ ብሎ አይደለም የሚመጣ። ዝም ብሎ እንዳሰብ አይደለም የሚመጣ። ለምጥ ያለበት ይዞ የሚመጣው መስዋዕት አለ። አይኑ የተመታ ይዞ የሚመጣ አለ። መጽሐፍ ቅዱስ ይናገራል። የሚፈስ ነገር ያለው የቆሰለ የተጎዳ ከሶስት ሚሊዮን ህዝብ ላይ ያለ ችግር በሙሉ ሶስት ሚሊዮኑም ችግሮቹን ይዞ ግን የመቅደሱን ህግ አንድ ነገር ልንገራችሁ። መጽሐፍ ቅዱስ ራሱ ሲናገር የመገናኛው ድንኳን አይደል የሚለው። እስቲ ልስማችሁ። የምን ማንን መገናኘት? እግዚአብሔርን ለመገናኘት ወደ መቅደስ የሚመጣው በሙሉ ስትመለከቱት አምላኩን ያውቀዋል። ሲያገኘው እንደመጣ እንደማይመለስ ያውቀዋል። ሙሴ ወይም አሮን ከቅድስተ ቅዱሳን ወጥተው የአንድ ሰው በሽታ፣ የሁለት ሰው በሽታ፣ የአምስት ሰው በሽታ ብቻ አይናገሩ። የመጣ ሁሉ ያገኘዋል። ሃሌሉያ። ይህንን የእግዚአብሔርን መቅደስ መጠበቅ አቅቷቸው በመቅደሱ ላይ ዘመቻ መጥቶ ስደት መጥቶ መፍረስ መጥቶ መቃጠል መጥቶ አቅልጠውት ታቦቱን አስደብቀው ነገሮች ብትንትናቸው ወጥቶ የመቅደሱ ክብር በላዩ ላይ ያርፍ የነበረው የእግዚአብሔር ፕሬዘንስ ከተወሰደባቸው በኋላ እስራኤላውያን ባሉበት ተበታተኑ። አሁን አንድ ጭንቀት መጣ። መልካም የምትባል መንገድ አለች፣ ቁጭ ብሎ ይለምናል እንጂ ያ ክብር የለም። ሰው አለ እዚህ ቤት አይነ ስውሩም ወደ መቅደስ የሚሄዱትን ሰዎች ወይም ወደ ምኩራብ የሚሄዱትን ሰዎች ይለምናል እንጂ ያ ክብር የለም። ምኩራብ ከየት መጣ? እስቲ ምኩራብ በለው። በደም ስሙኝ። እግዚአብሔር ስሩ ያለው ምንድን ነው? መቅደስ ወይስ ምኩራብ? ሰዋለ ዚ መቅደስ ወይስ ምኩራብ? መቅደስ። ምኩራብን ማን ነው ኢንቬንት ያደረገው? እንደ መጽሐፍ ቅዱስ ታሪክ አዋቂዎች ከ380 እስከ 470 የሚሆኑ ምኩራቦች ነበሩ ይባላል። በዚህ ዘመን ምኩራብ ማን ያመጣው መሰላችሁ? መቅደሱን የሚያውቁ እግዚአብሔር እንዴት እንደሚሰራ ያዩ የለመዱ የቀመሱ በራሳቸው አመፃ ምክንያት የመቅደሱን ስርዓት ጥለው የእግዚአብሔርን ቤት ጥለው የእግዚአብሔር ነገር አስጥለው ዞር ካሉ በኋላ ጭንቅ ሲላቸው በያሉበት ተሰበሰቡና ታቦት የለ፣ የአሮን በትር የለ፣ ጽላት የለ፣ ህግ የለ። ዝም ብሎ አንድ ቦታ ላይ ተሰበሰቡና ምኩራብ አደረጓት። ከዛ ምኩራብ ውስጥ
በመቅደስ እንደሚደረገው መስዋዕት የሚሰዋ ሰው ስለዚህ ሰው ሁሉ መስዋዕት ይዞ ሊመጣ ስለማይችል እዛው እዛው ቤት ውስጥ ቁጭ ያደርጉለታል ምድረ በፈልገው ርግብ በፈልገው እዚሁ ይሸጣል ምኩራብ ውስጥ የማይሸጠው የለም ሽጠውም አይቀጸፉም መቅደሱ ሲሸጥ ታያላችሁ አረ በስመ አብ አለ እንዴ መቅደስ ውስጥ ከልብህ የምታወጣው መስዋዕት እንጂ እዛችሁ በዛችሁ የምታመጣው ነገር የለም የሚገርማችሁ ነገር ይሰዋል ለእግዚአብሔር ምናምን ይባላል ምናምን ይሉና እንዳሉ ይቀመጣሉ የምኩራብ ዘመኑ በጣም የእግዚአብሔርን እጅ ማሳየት አቃተ ጌታ ኢየሱስ ወደ ምኩራብ ሲመጣ ያስቀመጡት ማንንም የሚቀመጥበት ቦታ አይደለም ካህን ነው ሊቀ ካህን ነው አመደፊ ነው ጣና ጭጫስ ምንም የለም ምኩራብ ውስጥ ኦርደር የለም ምኩራብ ውስጥ ምን እንዳለ ተቀላችሁ ሽባውም አለ ካህን መሳዩም አለ ምናምኑም አለ ምናምን ሁሉ እርግብ ሻጡም አለ የምኩራብ ዘመን ላይ ቸርች ስትመጣ ችግሩ ይሄ ነው ጌታ ኢየሱስ ክርስቶስ ገባና ገለበጥ አፈረሰና ያባት የቤት የጸሎት ቤት የሚለውን ቅናት አነሳና እጅ ሽባውን ተረተረና ሲለቀው ተመልከቱት የምኩራብ ህይወት አይደል ያለው እግዚአብሔር ይመስገን ስለተፈወሰው ከማለት ይልቅ ምን ሰራባቸው 6 ቀን አሉ በ7ኛው ቀን እየመጣቹ አትፈወሱ ምን ሰው ይላል እንደ ምኩራብ ግራ የገባው ምድር ይላል ማንንም ፍለጋ ይመስላል አይደል ቃል ተወልዶ በመካከላቸው ቁጭ ብሎ መጻፉን ከፍተው እነሆ ድንግል ጸንሳለች ኢየሱስን ይያዩት ሰው አለ ዝም እነሆ ድንግል ጸንሳለች ስሙንም አማኑኤል ትለዋለች አለቅነት በጫንቃው ላይ ይሆናል ህዝቡንም ከኃጢአታቸው ያድናቸዋል የሰማነውን በልባችን ያሳድርልን አሜን ብለው ኢየሱስ ቁጭ ብሎ ማአት ጊዜ ከቸርች አስወጥተውታል የምን ሰፈር ሲሆን እግዚአብሔር ከምኩራብ ዘመን ያውጣችሁ እግዚአብሔር ከምኩራብ ዘመን ያውጣን ሁላችን የልባችን ሳይሆን የልቡ የሚሆንበት ዘመኑ ሲያስገባን አሜን መቅደስ ጋር ስትመጣ ግን ግፊያ የለም መቅደስ ጋር ስትመጣ ግን ሽሚያ የለም መቅደስ ጋር ስትመጣ በበሽታ እንኳን ማፈር የለም ለምን መሰለ ተገናኝተው ስትመጣ እንደማትሸከመው ታውቃል የመቅደስን ህይወት የሚያመጣል የእግዚአብሔር ኦርደር ነው የሰማይ ስርዓት ባለበት እንደ እግዚአብሔር ቃል በሆነ መንገድ ውስጥ ሲመጣ ጌታ ኢየሱስ ክርስቶስ ለዚህ ነበር እሱ በመንፈስ ቅዱስ ሙሉ ሆኖ በመድር ላይ በእግዚአብሔር በአባቱ ፈቃድ ይመላለስ ስለነበረ በሄደበት ክብር አለ ጸሎት ይሄ ነው ይሄ አመት ከዚህ በኋላ ያለውን ዘመን እግዚአብሔር ወደ መቅደስ ህይወት ያምጣና አሜን ክብሩን ወደምናይበት ጸጋው ወደምናይበት በደረስክበት ብርሃን ወደምትሆነበት በደረስክበት መዓዛ ወደምትሸትበት አረ ሃሌሉያ What was the problem? ቤተ መቅደስ እየተሰራ ያለ ምክንያቱም ቤተ ቅድስተ ቅዱሳን ስሙኝ በደም ምኩራብ ውስጥ ምንም የለም መቅደስ የለም ቅድስተ ቅዱሳን የለም የተቀደሰ የለም ያልተቀደሰ የለም ንጹህ የለም ምንም የለም ሁሉም አንድ ነው ስለዚህ ሐሳባዊ ክብር ነው ያለው የሙሴ ወንበር የሚባላል ሙሴ የለም ወንበሩ ግን ስለዚህ በሰዎች ማይንድ ላይ የተሰራ ነገር ነው እንጂ ያለው ምንም አያመጣው የሙሴ ወንበር ጋማ ሲመጣ መጽሐፍ ቅዱስ ይሳነቦ እንደዚህ ይላል ሙሴ ተቀምጦ ሰው ሁሉ ይሰለፋል ዘመኑ የመቅደስ ሥርዓት አረ ጥያቄ ያለበት በሙሉ ሙሴ ጋር ደርሶ ሲሄድ ይመለሳል እኔ እየጸለይኩ ያለሁት እግዚአብሔር ሆይ በምን ምክንያት ወደ ምኩራብ እንደገባ ላላውቅ አሁን ግን መውጫውን ስጠን በእግዚአብሔር ክብር በተሞላችሁ ጊዜ ላይ ቤተክርስቲያን የሰዎች ሁሉ ረፍት የሚሆንባት ይሆናል አሜን ነው አረስቲ አድርሰን ወደ መቅደስ ሲወጥ ቃሉ ሕያው ደሚሆንበት the key to spiritual freedom መለኮታዊ ወደ ሆነ እውነት ለመግባት እኔና እናንተ የእግዚአብሔር መንፈስ ማደረ ምንኖች ነን ምኩራብ አይ ምኩራብ እስቲ ምኩራብ ያለ ሆነ ሰው መቅደስ ይበለ እግዚአብሔርም የሚጠራ ምኩራብ ብሎ አይደለም ባይብል አድሬስ ያደርገ ማን ብሎ ነው መቅደስ ከተባለ ደግሞ ኦርደር አለ ህይወት ላይ ማለት መቅደስ ከተባለ አንተ ጋር ቅድስተ ቅዱሳን አለ መስዋዕት አለ እግዚአብሔርን መፍራት አለ ደመናው አለ ድምጹ አለ ምሪቱ አለ የመንፈስ ቅዱስ ሙላት አለ እግዚአብሔር ለዚህ ነው ሆን ብሎ የመንፈስ ቅዱስ ማደሪያ እንጂ ምኩራብ ነው ያለው ምክንያቱም እግዚአብሔር መቼም በምኩራብ ተደስቶ ያቀር መጽሐፍ ቅዱስ እንደዚህ ይላል ጌታ ኢየሱስ ክርስቶስ በመካከላቸው ቆመ ይላል ምኩራብ ውስጥ ምኩራብ እኮ መውጣት ያለበት ይገባል መግባት ያለበት ይወጣል እነዛ ዝም ብለው ሲያጭበረብሯቸው ያሉትን ማስወጣትና ኢየሱስን ማስገባት ሲገባቸው ቆሞ
ኢሳይያስ 61 አንብብ። የእግዚአብሔር መንፈስ በኔ ላይ ነው እንደዚህ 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 ብሎ አንብቦ ሲጨርስ የሰማችሁት በአይናችሁ ፊት ተፈጸመ ሲላቸው ብድግ ብድግ ምኩራብ ድብድባል አላችሁ ልጅ ምኩራብ ጋር ስትመጣ ጌታ ኢየሱስ ክርስቶስ ተነሱል ምን ማለት ፈልገን ማለት በቃሉ መባረክ የለም ምኩራብ ውስጥ አግኝተኛ ለሰው ጆሮ የሚመች የሚወራበት ሰፈር ምኩራብ አግኝተሽ ምኩራብስ ማንንም ተሸውደዋል መቅደስ ነው መሸውድ ማትችል የምታመጣት መስዋዕት ራሱ ጥርት ብላ ነው ተይደ ጸሎት ሺህ አይሆንም ምኩራብ ጋር ሲኮን ኮኑ ጌታ ኢየሱስ ክርስቶስ እንደዚህ አለ ለመሰማት አትደጋግሟል አሮን ጋር አይታቸዋል በብሉይ ኪዳን ላይ እኮ የመቅደስ ህይወት ጋር ሲመጡ መስዋዕት ይዘመጣል ምን ሆነ ነው የመጣ ይለዋል መካህኑ ማለት ኦርደር ስላለ ነው እስቲ መስዋዕትና ሳይ አሁን ተቀላቸው አሁን ይበራፍ ላይ ሆኜ እሺ እንኳን ደና መጣሽ መባይዘሻ አስራት ምን አንብል እኔም አላረግም እናንተንም አላሳስት ግን ወደ መቅደስ ስትሄዱ ግን የኔነት መብት ይቀርና ክብሩ ሁሉ ለጌታ ይሆናል ሰው ሁሉ ሲያመጣም ከልቡ ነው ሲሰጥም ከልቡ ነው ሲሰዋም ከልቡ ነው ደግሞ መስዋዕት ሰውቶ ሲሄድ ተባርኮ ሲሄድ ከልቡ ስለዚህ በየአንዳንዱ ሰው ቤት ውስጥ ህይወት ታገኛላችሁ ነው ምንድነው ከመቅደስ ወደ ምኩራብ ያወረዳችሁ በጣም በጣም አደገኛው ነገር ታቃላችሁ ምኩራቡ ዘመን ላይ የማይሸጡት የለ አላችሁ ምኩራብ ነው እርግብ ትፈልጋለህ ያው ሁለት እርግብ ዋኖስ ይሄ ሁለት ምረፍ ፈልገው እጣን ይሄው እጣን ውሃ ይሆን አግታችሁ አሁንም እኮ አንዳንድ ጊዜ ታያላችሁ አግታችሁ አገር ቤት ባለፈው ሄጄ የማይሸጥ የለም አግኝተኛል ማርም ይሸጣል ዘይት ይሸጣል አግኝተኛል እና ዮሐንስ ተቀቀሉበት ይሸጥ ነው በነጻ የተቀበላችሁት በነጻ ስጡት መቅደስ ጋር ያለ አላችሁ ልጅ አንዳንዶቻችሁ ላይጥማችሁ ሁሉ ይችላል ዑነት ነው ድሮም ሽንኩርት ጣፍጦ አይበላም የእግዚአብሔር ቃል ዑነት ነው ግን ቢሊቭ ሚ የእግዚአብሔር እጅ ለዛውም በክብር ስትመጣ ከማንም ዋጋ ጋር አትነጻጸር የእግዚአብሔር ነገር ለማግኘት ዋጋ ምን ሰጠው ነገር የለንም ምህረቱ ብቻ ነው የሚያበረከት የእግዚአብሔር mercifulness ለዚህ ነው ሙሴ ሲያውጅ እንደዚህ አለው ማሪ ማሪ እግዚአብሔር ማሪ ሰው ሁሉ በእግዚአብሔር ምህረት ይሞላል የእግዚአብሔር ቸርነት ይሞላል ክብር ለኢየሱስ ይሁን በጣም ብዙ ነገሮች ምኩራብ ውስጥ ሲያደርጉ ኢየሱስ ያይ ነበር ግን ለምን አልተቀሰፉ በመቅደስ ስትመለከተው ግን ትንሽ ስለተን እንኳን መቅደስ አይችልም የቅድስና ሌቭል ይጨምራል እግዚአብሔርን የመፍራት ሌቭል ይጨምራል What was their thing they missed? ምንድን ነበር ያጡት በህይወታችን እንዳይሆን ከእግዚአብሔር እንዲተራቀ መጽሐፍ ቅዱስ እንደዚህ ይላል ወደ እግዚአብሔር ቀረቡ አይደል ምንድን ያራቀ ነው ጥያቄ